ኢየሱስ ክርስቶስን የሕይወቴ ጌታ አድርጌ መቀበል ፈልጋለሁ የምትሉ ሰዎች ኑ ወደኔ ፈጠን ብላችሁ። ዛሬ እናንተ ቀን ነው። እሺ ከኔ ጋር እኔ የምለውን ይያላችሁ ትጸልያላችሁ። ጌታ ሆይ ከዛሬ ጀምሮ ህይወቴን ዘመኔን ላንተ ሰጥቻለሁ። አንተ ጌታ እንደሆንክ በልቤ አምናለሁ። በአፌም መሰክራለሁ። ጌትነትህን ለዓለም ሁሉ እናገራለሁ። ስመን በህይወት መዝገብ ላይ ጻፍልኝ። ልጅ አርገ ስለተቀበልከኝ አመሰግናለሁ። ዋው! ከዚህ በላይ ለጌታ ኢየሱስ ጌታ። የካቲት 17 2016 165 ሰዎች ወደ እግዚአብሔር መንግስት ተጨምረዋል። በጣም ብዙ ልልታ ከብዙ ጩኸት ጋር እንደገና ለነገስታት ንጉስ ለጌቶች ጌታ